አክብሮቶ የሰላምታችን በያላችሁበት ያለም ዳርቻ ድረሳችሁ የተወደዳችሁ ያንዳፍታ ቤተሰቦች ካንዳፍታው ደናንት የሚደርሰውና ከአማራ መኮንን ጋር በመሆን እናዘጋጀው ያንዳፍታ ተነታኔ ዝግጅታችን ነው ተጀምሯል። እንደተለመደው ቦክታይ አገራይና ቀጠናዊ ጉዳዮች ላይ ቆይታችን የምናደርግ ነው የሚሆነው። በኢትዮጵያ የተለያዩ አካባቢዎች እንግዲህ የአገር ውስጥ ግጭቶች እንደቀጠሉ ይገኛሉ። በተለይም ደግሞ በአማራና በኦሮሚያ ክልሎች ያለው ውጥረትና ጦርነት እንደቀጠለ ይገኛል። በትግራይ ደግሞ ኖዋር ኖፒስ በሚባል ደረጃ ከባድ ውጥረት እንዳለ ነው የሚታወቀው። እንደዚሁም ደግሞ ከፖለቲካው ሻገር ብለን ደግሞ ማህበራዊና ኢኮኖሚያዊ ቀውስም እንግዲህ እንዳለ ነው። በዚህ መሃል እንግዲህ የልዕለ ሀያሉ አገር አሜሪካ አዲስ ፕሬዚዳንት ሾማለች። ዶናልድ ጄ ትራምፕ ዳግም ከአራት ዓመታት በኋላ ወደ ነጩ ቤተ መንግስት ተመልሰዋል። የዶናልድ ትራምፕ መመለስ የኢትዮጵያን ፖለቲካ በምን መልኩ ሊቀይረውና ተጽዕኖስ ሊያሳድርበት ይችላል የሚለውን እንቃኛለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ። እንኳን ደህና ቆየ። ትላንት ሙሉ ትኩረታችን የአሜሪካ ምርጫ ላይ ነበር። የዓለም ትኩረትም የአሜሪካ ምርጫ ላይ ነበር። እንደ ብዙዎች እንደ ጠበቁት ትራምፕ ዳግም ወደ ነጭ ቤተ መንግስት ከአራት ዓመታት በኋላ ተመልሰዋል። እንግዲህ ለአንድ ቀን አምባገነን ሆናል የሚልም ንግግር ከአሁኑ አወዛጋቢ ንግግር እያሰሙ ነው የሚገኘው። ከዚህ በቀደም ግድቡን እንምታው የሚል ንግግር ያሰሙት ትራምፕ ግብጽ ትምታው ያሉት ትራምፕ እንግዲህ አሁን ደግሞ ለአንድ ቀን አምባገነን ሆናለው ብሏል። እንግዲህ የመካከለኛው ምስራቅ አፍሪካ፣ ኤዥያዎች፣ ቻይናዎች የሚያዩበት መነጽር የተለያየ እንደሆነ ነው የሚነገረው የትራምፕ መምጣት ጋር ተያይዞ። እኛም እንግዲህ ወደ ሀገራችን መለስ አድርገን ቅድሚያ የሀገራችን ነባራዊ ሁኔታ እንቃኝ እና ከዛ ጋር በተዛምዶ አሜሪካ አዲስ ፕሬዚዳንት መሾም ትራምፕ በኢትዮጵያ ላይ ያላቸው ፖሊሲ ይቀየር ሆኖ የሚለውን እንቃኛለን። በኢትዮጵያ እንግዲህ ያለው ነባራዊ ሁኔታ የሚታወቅ ነው። በተለይም በአማራና በኦሮሚያ ክልሎች ግጭቶች እንደቀጠሉ ነው። እንደውም ባለፈው ሳምንት መጨረሻ በኦነግ ሸኔ ታጣቂዎች እጅግ አሰቃቂ የሚባል ግድያ ነው የተፈጸመው። ኢሰመኮና ኢሰመጉም ጉዳዩን አረጋግጠው ባወጡት መረጃ መሰረት እንግዲህ ዘግናኝ ጥቃት ነው በንጹሐን ላይ የተፈጸመው። አንድ ትልቅ የሃይማኖት አባት ጭምር ታግተው ሚሊዮን ብሮች ከተጠየቀባቸው በኋላ ተገድሏል። በተመሳሳይ በአማራ ክልል ያለው ሁኔታም ተመሳሳይ ነው። ኢሰመጉ ያወጣው ሪፖርት አለ ጥቃቶች፣ ግድያዎች እንደቀጠሉ እንደሆነ ነው የሚያመላክተው። በአንጻሩ የኢትዮጵያ መከላከያ ሰራዊት እያወጣቸው ያሉ መረጃዎች ደግሞ በክልሉ የተለያዩ አካባቢዎች ስብሰባ እያደረገ እንደሆነና የፋኖን አቅም ማዳከም እንደቻለ እየተናገረ ይገኛል። ያለንበት ነባራዊ ሁኔታ ይህ ነው የሚመስለው እና ምናልባት ግጭቶች እንዲቆሙ አሜሪካ ጥረት ታደርጋለች የሚል ነገር በተደጋጋሚ ይሰማል፣ እናደምጣለን። በተለይም በአማራና በኦሮሚያ ክልል ካለው ግጭት ጋር ተያይዞ የትግራይ ጦርነት በፕሪቶሪያ እንዲቆም ትልቅ ሚና ከመወጣቷ አንጻር አሁንም በማዕቀብም ይሁን እንደዚሁም ደግሞ ጫና በማሳደር ሁለቱ ተፋላሚዎች ወደ ድርድር እንዲመጡ የማድረግ አቅም አላት ይባላል። ባይደን ግን ያንን ማድረግ አልቻሉም፣ የባይደን አስተዳደር ያንን ማድረግ አልቻለም የሚል ትችት ይነሳበታል። ምናልባት በዘመነ ትራምፕ በኢትዮጵያ ፖለቲካ ላይ ምን አይነት አንደምታ ይኖረዋል? ማይክ ሃመር እንግዲህ የአሜሪካ ልዩ ልዑክ ነበሩ። እነ ፌልትማን እነ ብሊንከን ተክተው በኋላ በቅርቡ ሲሰናበቱ መግለጫ አውጥተዋል እና የተሳካልን ነገር ቢኖር ይሄ የትግራዩን ግጭት ማስቆም ነው ብለዋል። ጦርነት አትሊስት ቆሟል፣ የጥይት ድምጽ ቆሟል ብለዋል። በመጀመሪያ ላሰምር የምፈልገው ነገር አሜሪካ ምርጫ እኛ በጣም ብዙ ሰው ይከታተላል። በኦባማ ጊዜ ጭፈራ ሁሉ ነበር ትዝ ይለኛል። አይነው ትልቅ የዓለም ልዕለ ሀያል ሀገር ነች። ኢኮኖሚዋ አንደኛ ነው። ሚሊተሪዋ፣ ዶላሯ ትልቅ ነው። ሪዘርቫ ትልቅ ነው። የዓለም ፖሊስነትም ይቃጣታል። ከዛ እሴቶችን ማስረጽ የአሜሪካን አይዲያልስ የሚባሉትን እሴቶች እሳቢዎች ማስረጽ እንደ ሚሽን አድርገው ይወስዱታል። ትልቅ አቅምና ትልቅ ተጽዕኖ ፈጣሪ መሆኗን አላጣው። ባላጣውም ግን ኢትዮጵያን ኤክስፔክት የሚያደርጉትና
በተከታታይ ጊዜ የምናየው ነገር ኢትዮጵያ በአሜሪካንትን ኢምንት ነች። ኢምንት ማለት በኢኮኖሚም ግንኙነት በሚታሪ በለው የነበረንበት ጊዜ ነበር። ጥሩ ግንኙነት የነበረበት ጊዜ ነበር። የኢትዮ አሜሪካ ሪሌሽን ላይ ተመስርተው የተጻፉ ጽሁፎች አሉ። ግንኙነቱ ላይ የተጻፉ ግን ካይለ ስላሴ እንግሊዞች ከኤርትራም እንትን ከጣሊያን ሁለተኛው ጣሊያን ወረራ ካገዙም በኋላ ከዛ ኃይለ ስላሴ ከተመለሱ በኋላ እንግሊዞች በራሳቸው ኢትዮጵያን ለመቅረጽ የበላይ ለመሆን በፊት ለፊትም ባይሆን ሙከራ ሲያደርጉ ኃይለ ስላሴ ወደ አሜሪካኖች ወደ ነርዝዌልት ሄደው የእንግሊዝን ተጽዕኖ አራክፈው ወደ አሜሪካ ከገቡ በኋላ በጣም ጥሩ ግንኙነት ነበረን። ብዙዎቹ ዩኒቨርሲቲዎች አሁን ዝነኛ የሆኑ ኢትዮጵያ ዩኒቨርሲቲዎች፣ ብዙዎቹ የእርሻ ኮሌጆች፣ አየር ኃይላችን፣ ባንኮቻችን፣ አውራ ጎዳና ዘመን ተሻጋሪ የሚባሉ ተቋማትን በአብዛኛው አሜሪካኖች ነው የገነቡት። ኢትዮጵያ ውስጥ ተመልካቾቻችን ሄደት ብለው ማየት ይችላሉ። አየር ኃይሉ ሊረዳ ለጣሊያን ጦርነት ጊዜ አየር ኃይሉ ሊረዳ የመጣ ከአየር ኃይል ነው ተገንጥሎ አየር መንገድ የተመሰረተው። አሜሪካኖች ቁልፍ ሚና ነበራቸው። የእርሻ እንትኖቻችንን ከዚህ በፊት አንስቻለሁ። የአባይን ግድብ ከማጥናት ጀምሮ እርሻ ይጅማ የአረማያ ብዙዎቹ ላይ ተጽዕኖ ነበራቸው። ኮሌጆቻችን ላይ ጦራችንንም መጀመሪያ አካባቢ በመገንባት በኋላ ወደ ራሻ ከመሄዳችን በፊት አነሳዋለሁ እሱን ነበራቸው። በኋላ ግን ተጽዕኖ ነበራቸው ኢትዮጵያ ላይ ወይም ግንኙነታችን ጥሩ ነበረ። ዞር ብሎ የነ ኬኔዲን የነ ኃይለ ስላሴና ኬኔዲን ግንኙነት ማየት ይቻላል። ኬኔዲ ጆን ኤፍ ኬኔዲ የአሜሪካ ኮንስቲትዩሽን ውስጥ ቀዳዳ ፈልጉልኝ ብሎ እኔ ነኝ የምቀበላቸው ብሎ ኃይለ ስላሴን የተቀበለ መሪ ነው። በጥቁር መሪነት ዋይት ሀውስ ውስጥ በማደር ኃይለ ስላሴ ከቀዳሚዎቹ አንዱ ናቸው ተጋብዘው በማደር ትልቅ ክብር ነበር የዛን ጊዜ። በኢኮኖሚው እንደዚህ ድጋፍ ሲያደርጉ ነበረ። ከዛ የራሻ የሶሻሊዝምና የእንትን ሲመጣ በዌስትና በኢስት መካከል በራሻ ልበለው ያለው ፉክክር ሲመጣና የራሻ ተጽዕኖ ከፍ እያለ ሲሄድ ከቀዝቃዛው ጦርነት በኋላ አሜሪካኖቹ አባንደን አድርገውናል፣ ትተውናል ማለት ነው። ይሄ በውስጥ በገባበት በጣም ብዙ ነው። እንዲሁ ቀለል ለማድረግ ግን በሶማሊያ በዚህ ወደ አፍሪካ የሚገባውን የሶሻሊዝም ርዕዮተ ዓለም ወደ አፍሪካ ወደ ኢትዮጵያ አፍሪካን አሳልፎ ወይም ኢትዮጵያን ልበለው አፍሪካን ኢትዮጵያን አሳልፎ ሰጥቶ የአረብ ሀገራትን ነዳጅ የሚያወጡ ሀገራትን መከላከል ይሻላል በሚል ትተውናል። አልተመለሰም። ከዛ ጊዜ ጀምሮ የነበረው ስታተስ የግንኙነታችን ስታተስ በኔ እምነት እስካሁን አልተመለሰም። ግን በኢህአዴግ ጊዜ እኮ ጥሩ ነበር። አዎ ጥሩ ነበር። እዛ ደረጃ ላይ ግን 97 ምርጫ በኋላ እዛ ደረጃ ላይ አልደረሰም። የዛን ጊዜ ግንኙነታችን ምን መሰለ፣ 97 ምርጫ በኋላ ሳይሆን አልሻባብ እንትን ካለ በኋላ ማንሰራራት በኢኮኖሚ በምናምን በዲሞክራሲ ጨቀጭቁናል። ቴሮሪዝም ላይ ግን ፋይት ምልአቱ በምልአት ያለ ወዳጅነት ሳይሆን ያችን የቴሮሪዝም ፋይት በማድረግ እና ኃይለ ስላሴ ጊዜ የነበረው እንትን አሁን እንዳልኩ ነው። በትምህርት በኢኮኖሚው በውትድርናው ሴክተሮች ሴክተር እያነሳ የባንክ ሴክተር የመንገድ ያኔ ያረጉት ስትራክቸር እስካሁን ዘልቆ የሚገኘው ጠንካራ ድርጅቶች ያልኩ ኢትዮጵያን በመገንባት ደረጃ ነበር። አሁን ነጥለው የደህንነትና የሰላም ጉዳይ ብቻ ነው የነበረው። እንደውም ወደ ቻይና እኮ ተጠቃለን የገባ ነው። በአብዛኛው ያንትን መመለስ ስላቃተው እነሱም ቅድመ ሁኔታችን የትሩማን ዶክትሪን የሚባል ነገር አመጡ።
ሬገን በኋላ እኛ ቀዝቃዛው ጦርነት ላይ እኛ አክቲቭ ጦርነት ያለብን እዚ ሶማሌ ወረራ ያደረገችብን አይ የገዛ ነው መሳሪያ ራስዎ አልሰጠም ብለው ተበላሽ በቃ ራሻ ገባች አሜሪካኖቹን ትላሉ መንግስቱም ወደ ራሻ ሄደ አለስላሴ ያዘዙትን መሳሪያ ነው አልሰጠም ያሉት ይዘው ማለት ነው ስለ ሰባዊ መብት ያወራሉ ገና እዚ ወረራ ያለብን እነሱ የትሮማን ዶክትሪን የሚለው ሲያወሩ አይ ይሄሉና ጥያቄ ስለሆነ የተወረን ስላል ብለን ገባን ራሻ ውስጥ አሁን መሳሪያዎቻችንም ተማሩ በኋላ አርሻም የተማሩ ሙዚቃም በለው የራሻ ራሻ ሆነ ብዙ ያ እንትን በኔ በመላአት አልተመለስም ግንኙነታችን አሁን ወደ ዋና ጉዳይ ስመጣ ያነሳልኝ ጥያቄ ስመጣ አሁን ያ ሁሉ ዘመን አልፎ ኢትዮጵያ በእንትን አይን በአሜሪካ አይን በአሜሪካ መሪዎችም አይን በአሜሪካ መሪዎች ብቻ አይደለም በኮንግረሱም በምንም በላይኛው ቻምበ በታችኛው በላይኛው ምክር ቤት እዚህ ግባ የሚባል ቦታ የላት ይሄን ማመን ያስፈልጋል መቼ ነው ጉዳያችን የሚታየው እንደ ኢትዮጵያ ሳይሆን አካባቢያችን ታይቶ ነው ኢትዮጵያ ጉዳይ ተብላ የምትነሳው በመከር ቤቶቻቸው በፕሬዝደንቶቻቸው ዴስክ አሉ የተለያዩ ዴስኮች አሏቸው የአፍሪካ ቀንድ የሚባል ዴስክ አለ ስቴት ዲፓርትመንት ውስጥ ከዛ ውስጥ ኢትዮጵያ የምትመዘዘው ጉዳዩ በተለይ ወደ እስራኤል በተለይ ወደ ግብጽ እዚያ አካባቢ አልሻባብ እዚያ አካባቢ ሁቲ እነሱ ናቸው መጀመሪያ የሚመጡት የአሜሪካ ጥቅም ላይ ሁቲ መርከብ ያግዳል ግብጽ ስዊስ ካናል አላት እስራኤል እስራኤል ነች የታወቀ አንዳንድ ጊዜ ለእስራኤል ነው ለአሜሪካ ነው ሰዎች የሚሰሩት እስክትል ድረስ ቀዳሚ ነች በአሜሪካ እንትን ውስጥ አሌጂያንሳቸው ለእስራኤል የሚሆንበት የራሳቸው መዝሙር ሳይዘምሩ ለእስራኤል ተነስተው የሚዘምሩበት ጊዜ አለ ብዙ ጊዜ ይረሱታል አንዳንዶች እና እዛ አካባቢ ሲመጣ ነው ኢትዮጵያ ምትገባው እንጂ እንደ ወዳጅ ለምሳሌ ነኔቱ አላይ ብለው ኬንያን ወሰዱ ኢትዮጵያ እንደዛ አይነት ስታተስ ይላት ግን እዚህ ጋር ላቋርጥህና ቀደም አንድ ያነሳው ነገር አለ በተለይ ከአሜሪካው መንግስት ከኢህአዲግ ጋር የነበረውን ግንኙነት ባንድ ብቻ የተወሰነ ነበር ሰላምና ጸጥታ ጉዳዮች ላይ ካልሻባብ ጋር የተያዘ እንደሆነ አንስተሊ ነበር ምናልባት ኬንያን እንደ ኔቶ አባል አድርገው ሲወስዷት ኬንያ ከኢትዮጵያ መንግስት ጋር ከነበራት ግንኙነት በበለጠ የኢትዮጵያ መንግስት የአሜሪካ ኢትዮጵያ መንግስትና የአሜሪካ ከነበራቸው ግንኙነት ይልቅ ኬንያ ከአሜሪካ መንግስት ጋር የነበራት ግንኙነት ይበልጥ ስለነበር ሊሆን አይችልም ወይ ምናልባት ነኔቶ አድርገው ሊቀበሏት የቻሉት አዎ ብዙ ፋክተሮች መጥቀስ ይቻላል እኔ ወዳጅነታችን ምን ያህል ላይ ነው ለማለት ነው እንጂ በዲሞክራሲ ደግግ እሴቶች ቀደም እንዳልኩ እሴቶቻችን የሚቀበሉ ሀገራት የሚሏቸው አሉ የተሻለ ዲሞክራሲ ኤክሰርሳይስ አለ አሜሪካ እንትን ኬንያ ውስጥ እኛ ጋር የለም ኢኮኖሚ እኛ በጂዲፒ ደረጃ ከፍተኛ ነው እንጂ ስታካፍለው ለህዝቡ ከፐር ካፒታ ኬንያ የተሻለ ፖዚሽን አላት አሁን ደግሞ ሃይቲ ላይ እንዘምታለን ብለዋል ኬንያ እነዚህ ሁሉ ፋክተሮች ሊሆኑ ይችላሉ የግንኙነታችንን ልዩነት ለማሳየት ነው እሱን ያነሳሁት ወደ ኢትዮጵያ ታዲያ ከዚህ ጋር ምን ጠበብ አድርገን ለማየት ወይም ፎከስ ለማድረግ ታዲያ ለኢትዮጵያ ምን አዝሏል የሚለውን ስናይ በመጀመሪያ ቀድም ያልኩት ይሰመርበት የመጨረሻ አምሯቸው ላይ ወደ መጨረሻ አካባቢ ነው ያለነውኛ ኢትዮጵያ እንደ ታይዋን እንደ ቻይና እንደ ሩሲያ ምናምን የሚያዩን አይደሉ እንደ እስራኤል እንደ ግብጽ ምናምን የሚያዩን አይደለም እሱ እንደ ተቀመጠ ሆኖ ያንዱ ፕሬዝዳንት ወደ ሌላ ወይም ሪፐብሊካን ዲሞክራት መምጣት ግን ምንም አይነት ትንሽም ብትሆን እዚህ ሀገር ላይ በሚደረግ ነገር ላይ ተጽኗል እዚህ ሀገር ብቻ ሳይሆን ቀንዱ ላይ ተጽኗል ከዛ አንጻር ነው መመርመር የምፈልገው ቀድም እናልኩ ዙሪያውን ባሉ ሀገራት አይን ነው የሚመለከቱት ለምሳሌ ትራምፕ ተመርጧል አሜሪካ የመርከብ ንግድ
ወደ 12% አካባቢ የዓለም ንግድ የሚካሄድበት ወደ 40% የአውሮፓ ንግድ የሚካሄድበት የቀይ ባህር መስመር በሁቲ አደጋ ላይ መውደቁ ያሳስባታል። ኢትዮጵያን ስታስባሁን ኢትዮጵያ ደግሞ ሶማሊላንድ ላይ ለመውጣት ጠይቃለች ናቫል ቤዝ ጠይቃለች የባህር መቀመጫ ለማግኘት ጥያቄ አርጋለች። ስናየው አሁን ኢትዮጵያ ተጎትታ ዛጋ ብትወጣ ትራምፕ የሚያስበው ወይም ደግሞ የኛን ጥቅም ስናሰላ አሁን ትራምፕ የኛን ዛጋ መውጣት ይፈልጋል ወይስ አይፈልገውም ብለን ነው እናስበው። እነሱ ሲያስቡት ኢትዮጵያ ዛው ተጠቀማለች ታስጠቀማ አይደለም የአሜሪካን ጥቅም ታስጠብቃለች ወይ ዛጋ ብትወጣ ነው። They don't care እኛ ዛጋ ብንገኝ ባንገኝ ሌላ ሀገር ዛጋ መጥቶ ካስጠበቀ they don't care ኢትዮጵያ እኛ የሉና ስጋት አለብን ዘምናምን ብንል ዋና ጉዳያቸው አይደለም። ከዛ አንጻር ትራምፕ ምን ይፈልጋል ኢትዮጵያ ዛጋ ብትወጣ ብሎ ሶማሊላንድን ንጻ ሀገር ኢንዲፔንደንትን ውቅና ብንሰጣት ይመርጣል ወይስ ከዚህ ይልቅ የግብጽ ነገር ይበልጥበታል ግብጽ ኢትዮጵያ እንድትወጣ ትፈልግም ዛጋ ከግብጽ ከአልሲሲ ጋር ወዳጅ ናቸው የግል ወዳጅ ማለት ነው። በጣም ሎቢ ሲያረግ ነበር አልሲሲ ከዛ በላይ የስዊስ ካናል ጉዳይ አለ የማንኛውም የአውሮፓ ሀገር የአሜሪካ በደም እንዲጠበቅ የሚፈልጉት የንግድ መስመር ነው። አሁን ሚዛን ላይ ማስቀመጥ ነው ከግብጽ ጋር ካለ ግንኙነት ወይም ከአልሲሲ ጋር ፐርሰናል ካለ ግንኙነት ግብጽ ከመታሳደረው አሜሪካ ላይ ተጽዕኖ እና የኢትዮጵያን ሚዛን ላይ ማስቀመጥ ነው ያለብን። ዝም ብሎ እንትና ስለተመረጠ ምናን ሳይሆን በዚህ መልክ ነው ግንኙነቶች የሚቀጥሉት። አሁን ተንታኞችም በዚህ መልክ ነው እየተነተኑ ያሉት። አንዳንዱ ግብጽ የግብጽ ወዳጅነት ስለሚበልጥ ስትራቴጂክ ፖዚሽኗም ጂኦፖለቲክሱም ያላት እንትን ከእስራኤል ጋርም ተያይዞ የግብጽ ስለሚበልጥበት የኢትዮጵያ ጉዳይ ሶማሊላንድ ላይ መውጣት የትራምፕ እንደውም ሊያዳክመው ይችላል የሚል አስተያየት ሲሰጡ፣ ሌሎቹ ደግሞ ግብጽን ከዛ ይልቅ ኢትዮጵያ ዛጋ ተገኝታ ሴኩር ብታረግ የአሜሪካን ጥቅም ለማስጠበቅ ዛጋ ብትወጣ ስለሚመርጥ ያበረታታል ከሶማሊላንድ ጋር ያለውን ግንኙነት በሚል ነው የሚተነተነው እና የትኛው ይሻላል በሚል ማለት ነው። እኔ ሳየው የግብጽ የሚበልጥበት ነው ይመስለኝ አሁን ቁጭ ብዬ ሳየው ማለት ነው። ነገ ምን እንደይፈጠር አይታወቅም። ባይ ዘ ወይ ትራምፕ እንዲህ ነው ብለህ የምትጠራው ፕሬዝዳንትም አይደለም አይታወቅም የሚወሰነው ነገር ብድግ እያለ ማለት ነው። ፖፑሊስት ነው ትራንዛክሽናል ነው ይሉታል አንዳንዶቹ። በእንካ ስጠኝ ልስጥ አይነት ግንኙነት የመልቲላተራል የሆነ ግንኙነት ሳይሆን በግዢና ሽያጭ ላይ ፖለቲካውንም ሪሶርስንም እዛ ላይ ነው የሚያተኩረው። እነ ዩናይትድ ኔሽንስ እነዚህ እነ ዩኤስኤድ እነዚህ አሉ አይደለም። ዩኤስኤድ እንኳን የአሜሪካ ነው ግን መልቲላተራል የሆኑ ኦርጋናይዜሽኖች እነ ወርልድ ትሬድ ኦርጋናይዜሽን ምናምን በእነሱ ከመጠቀም ይልቅ አሜሪካና አሜሪካ ግሬት ሜክ አሜሪካ ግሬት የገኝ ነው ለአሜሪካ ጥቅም ሁለትዮሽ ግንኙነት ነው ሲያካሄድ የነበረው። ዲሞክራቶችና ሪፐብሊካን ወይም የትራምፕ በተለይ አስተዳደር የሚለየው በዛ ነው። ኔቶ ለምሳሌ ለተመልካቾቻችን ግልጽ ለማድረግ ያህል እኛ እየተጎዳን ኔቶ እንግዲህ መልቲላተራል ኦርጋናይዜሽን መጠቀም የለበትም ከታረጋለሁ ይላል። እኛ ጋስ እንዴት ይገለጻል ይሄ ከተባለ ባለፈው ጊዜ አንስቼዋለሁ አሜሪካ ቤዝ ነበራት እዚህ አካባቢ አይ እኛ ምን አገባን እዛ ወታደሮቻችን ምናስቀምጠው ሳውዲ አረቢያን ከኢራን ምንጠብቀው ምናምን ብሎ አንስቶ በመሄዱ ምክንያት በተፈጠረ ክፍተት ቤዙም በተፈጠረ ስጋት የአረብ ሀገራት ወይም ገልፍ ካንትሪስ ምንላቸው የርስ በርስ ፉክክራቸውን ሜዳውን ቀይረው እዚህ ቀይ ባህር ላይ አርገው እስካሁን ከዛ ጣጣ ውስጥ አልወጣንም። ያ ለኢትዮጵያ ያለው ያተረፈውን ነገር አይተናል። የትግራይ ጦርነት ላይ የዩኤኢ ድሮኖች ናቸው ሲጫወቱ የነበሩት ሚና
مجمرية كاي بتالي كذا بحالا نو كتركم كإيران مامت أزي جمرنو يمن لما دبدب نزاهولو يساودي كواليشن سي سبسب أمريكا ترامب رداتا ستوال دقفوال بديبلوماسي دقفوال بحالا أن بايدن سيمتو نو تقوات تواجو جانا بات أمتو نو يأي نقلو كيرترا ليوتو يشالوت كبنا بايدن أستلادر نونجي نيانا زياك كبابي كأوسفة طوال ترامب إتوبيان سيهو ترامبن بزي ملكنو ما يتعلم باتشو ترامبنم بايدننم سيهو من ستوال من أقودلو على بميلو بنقد أقوى أسكاون دتك أتان ترامب بميك بفي تاستلادر ولت شهام مستلاي إكسبير يا رجال أقوى أقوى على تملك عشاش اللي مجلس كقرات نزع نديلكو عجرات بتلي يالبلد أقوى عجرات الدل ميساتنو ودا أمس متو مليون هون دزاك كابي نتاك أمنا بربا دولار إنيا قالت ساسات وين ولما تاع مستيون أمس متو سوق أرتوب بنال بزو فابريكا وتشزي تزكتوار ما نيا رجع بنسون ديمقراطي شناش وين بايدن ولت شهام مستلاي أقوى راشو نيا بك قلت على العالم يتسد أون الدل مالتنو ترامب نتناقرو كونا عدسون أقوان نتناقر أقوان عاد سوم سلزي بايدن بات أرنت مكنيات كالكلونا أقوان انتنا دمو عاد سوم ترامب سلزي بايدن ترامب بأقوى ملكو ألتاك أمون مالتنا إنجي بلهنو ما يتعلب با كندغنا كندزي كافريكا أغرات كمنامن ملاكو أغرات 10% أغرات إش أمرالو بلو لزاوستان غوام قل ندزي عينت ነገሮችን ማሉበት ከዛ በውስጥ ጉዳይ ካወራን የትግራይውን ጉዳይ በጣም የአፍሪካ ቀንድ እንደ አንድ አካል አርጋ ብትቆጥረው በዛ ምክንያት ምንድነው የተፈጠረው ብትል ጉዳዩ አፍሪካ ቀንድ ላይ እነዚህ አረብ ሀገራት እንዲመጡ እና በዛ ኤርትራ ጠንክራ እንድትወጣ በየመኑ ጦርነት በጠንክራ ይወጣች ኤርትራ አስተዋጽኦ አለው በሚሊታሪም በገንዘብም አረብ ሀገራት ባፈሰሱት ገንዘብ ጠንክራ ወጣለች መጀመሪያ አካባቢ አሜሪካኖቹ የኢትዮጵያ ጦር ሲጠቃ ተበሳጭተው ነበር ትዚህ እንደሆነ መግለጫ ሁሉ ወጥቷል ለታቦናጂ ብሎ የኢትዮጵያ ጦር የሰጠው ምላሽ እየደገፉ ሲያወጡ ነበር ትንሽ ቆይቶ የባይደን አድሚኒስትሬሽን ሲመጣ እንደዚህ አጓ በመከልከል የጄኖሳይድ አይነት ጥሪ በማድረግ ጫናውስ በመክተት ወደርንም ጠላለም ጦርነቱ እንዲቆም አርጓል ሲገመገም በዚህ መልኩ ነው በትራምፕ ጊዜ ምን ተደረገ የትራምፕ እና ማይክ ፖምፒዮ ምን አደረጉ ከዛ ዲሞክራቶች ከመጡ በኋላ ምን አደረጉ ጦርነቱ እንዲቆም የሚለውን ምናልባት ትራምፕ ቢቀጥል ኖሮ ምን ያደርግ ነበር በሚል መገምገም አለብን አሁን ውስጥ ባለ ጦርነት አሜሪካኖቹ የኦሮሞንም የኦላንም ፋኖንም ማናገር እንደሚፈልጉ ከመንግስት ጋር እንዲነጋገር እንዲፈልጉ በጣም ብዙ ጊዜ ተናግረዋል ይሄ ከዲሞክራቶች ሴት ጋር ከዲሞክራቲ ደጋፊዎች አላሉ ከነሱ ጋርና የዲሞክራት አስተሳሰብ የዲሞክራት ፓርቲ አስተሳሰብ ጋር የሚተሳሰር ነው ባይዘው ሌሎች ሀገሮች ላይ ይሄን ቫልዩ ማስረጽ ትራምፕ ጉዳዩን ቀዳሚም መጨረሻም ጉዳዩም አሜሪካ ነች በመጀመረ ሜካ ኮንግሬታ ይሄን የሚለው አዎ ከዚህ አንጻር ነው የሚገመገመው ነገር ይሆን ቀድም እንዳልኩት የለውጥ ፖለቲካ የትራንዛክሽናል ነው የሚያረጋው ከዚህ አንጻር ስገመግመው በማስታረቅ ወይም ንግግር ጀመር ምናምን የሚለውን በርግጥ ስቴት ዲፓርትመንት ውስጥ ምክር የሚሰጡ የጉዳዩን ያጠኑ የሚያረጉ ሰዎች ይወስኑታል ግን ቀዳሚ ያደርገው በየለማስቦ ኢትዮጵያ ጉዳይ ውስጥ
ከፋኖ ጋር ንግግር ይደረግ ምናምን የሚለው የሚያስጨንቀው ሰው አይደለም። እንደውም ሌሎች ሀገሮች ጋር ጣልቃ ባለ መግባት ነው እና አሜሪካ ላይ በማተኮር የማይግሬሽን ለምሳሌ እንትኖችን በመከልከል ወደ አሜሪካ የሚፈልሱ ኢትዮጵያውያንም ሆኑ ማንንም ሰብስቤ በመርከብ ልካለሁ ለሚለው ጉዳዩ ከሌላ ቦታ የሚመጣ አሁን እኛ ምን እንላለን? የኢትዮጵያ ጦርነት የወርስ በርስ ጦርነት እንትን ቢል ኢትዮጵያ ፌል ብታረግ ማይግሬሽን ወይም ደግሞ የስደት ስለሚያስጨንቃቸው አሜሪካኖቹ አውሮፓውያኖቹ ስደት ለመከላከል ብለው ኢትዮጵያ ውስጥ ያለው ንግግር ለማፋጠን ይፈልጋሉ ብለና ትራምፕ ስደተኛ ይመጣብኛል ብሎ እዚህ ሀገር እንትን ከማለት ይልቅ ምንድነው ይያለ ያለው ሰብስቤ በተመረጥኩ በእንትን ጊዜ ሰብስቤ ልካቸዋለሁ ከምንጩ ለማድረግ አይደለም ፖሊሲው ነው ከሚጠበቁ ጉዳዮች መካከለ አንደኛው እሱ ነው ሰብስቤ ልካቸዋለሁ ነው የሚለው ስለዚህ ገና ያስጨንቀዋል ተብሎ እዚህ ጉዳይ ውስጥ የሚገባበት አይደለምና ጠቅለላ አድርጌ ሳይው ብዙ አንጠብቅ ብዙ ለውጥ መጠበቅ አያስፈልግም አንዳንድ ጓደኞች ጋር ሳውራ የኤልጂቢቲ የሚባለው እኛ ግብረሰዶም እና ምን ነው ዲሞክራቶቹ እሱን ስለማያበረታቱ እነዛ ደግሞ ስለማያበረታቱ እነሱ ይሻላሉ ምና ይላል በጣም ሪዳክሽኒስት አፕሮች ነው አንደኛ ኤልጂቢቲ አሁን አንገብጋቢ ኢሹአችን አይደለም ዩጋንዳ ቢሆን ለዩጋንዳዎች አንገብጋቢ ሊሆን ይችላል ምን ብለዋል ህግ አሳልፈዋል የሚቀጣ ሚቀጣ ህግ ሲያስተላልፉ ዲሞክራቶች ጫና ሲያረጉባቸው ነበር ትራምፕ ጉዳዩ አይደለም ይሄ ተቃራኒ ነው ስለዚህ አሁን ከጫና መለስ እንላለን ብለው ዩጋንዳዎች ቢያወሩ ችግር የለብኝም እኛ ግን ቅርብ ያለ የህልውናም የአሁን ያለ ጉዳያችንም አይደለም ወደፊት ድንገት ምልክቶች እየታዩ ነው ሲመጣ ልንጨነቅበት እንችላለን አሁን ኢሚዲየት የሆነ ክራይሲስ አለብን ትልልቅ ክራይሲስ የጦርነት የስደት የመፈናቀል የኢኮኖሚ የምናምን እሱ ነው የሚያሳስበኝ እዛ ላይ ማን ነው የተሻለ የሚሆነው የሚለው ነው የሚያሳስበኝና ቦተም ላይን ሳስቀምጥ ብዙ አንጠብቅ ትንሽም ቢሆን ስታዲያ ምናምን ከተባለ ትንሽስ ቢሆን ከተባለ ከትራምፕ አይነቱ መሪ ከመሪነት ጀምሮ ከመሪነት ፖፑሊዝም የግል አስተያየቴ ልሰጥ ፖፑሊዝም ስለማይመቸኝ የግል ነገሩ ላይ የሚያጠነጥን ሰው ስለማይመቸኝ ምናልባት ወደ ግራ ላዘም ይችላል መሰለኝ አይ ዶንት ኖ እና እኔ ብቻ የሚል እኔና ሀገር ቀጥሎ ደግሞ ሀገር ሜካ አሜሪካ ግሬት ግን እሱም ላይ ፎከሱ በግልጽ ባይነገርም ኢሚግራንትን ምናምን ያስወገደ ዳይቨርሲቲን ብዙ ማይመቸው አይነት መሪ ስለሆነ ትንሽም ብትሆን የሚል አልጠብቅም ከትራምፕ ትንሽም ብትሆን ኢትዮጵያ ላይ እንትን ያረጋል ብዬ አልጠብቅም ኮንስቲቲዩንሱም የደጋፊዎቹ ምንትኖቹ እንደዚህ አይነት ሰዎች አይደሉ ዲሞክራቶች ግፊት አለባቸው የአሜሪካን እንትን ተጽኖ ለማሳደር የሚል ግፊት ስላለባቸው በዚህም ይሯሯጣሉ የሆነ ቦታ ሰላም ለማምን ለማድረግ የእስራኤል ለምሳሌ ብድግ ብለን ብናወራ አንኮንዲሽናል ሰፖርት እነዛ ኮ ለማስመሰልም ይሞክራሉ አንዳንድ ጊዜ እርዳታ ይግባ ይላሉ አስጨንቀው ትንሽም ብትሆን ጠብጠብ ሰላም ንግግር ይደረግ ይላሉ ተኩስ አቁም ይደረግ ልክ ኢትዮጵያ ላይ እንዳደረጉት ትንሽ ግፊቶች ያደርጋሉ አንኮንዲሽናል ሰፖርት እሰጣለሁ ብሎ በፊት ለፊት የሚያወራሉ ከዛ ደግሞ እንዴት እንደሚያይን ለመናገር አፍሪካን ወይም ሌላ ደሃ ሀገሮችን ሺቶል ብሎ ይጠራ ነው አሁን የሚሰደበውን መሪ የሚያመሰግን እንትን መሆን አልፈልግም እኔ አሁን ሺቶል ከተባሉት አገራት ውስጥ ምኖር ነኝ እና አይታየኝ የትራምፕ ጥቂትም ብትሆን የምትባል ኢትዮጵያ ላይ ደና ነገር ያረጋል ብዬ
አይታየኝም ከግብጽ ጋር ባለን ግንኙነት ባለፈው አወርተናል የ ስልክ ደውሎ ያወራ ስልኩን ከፍቶ እኔ ምን አገባኝ ያልነውን ካልተቀበላችሁ ድንገት ዘሎ ገብቶ እኛ አስቀመጥነውን የስምምነት ሐሳብ አሳሪ ሆነ ካልተቀበላችሁ ሊመቱት ይችላሉ አባይን ብሎ ግብጾች በአፍረው እንደዛ ላለም መካከረን መታለን የሚለውን ተደብቆ ሲሰበሰቡ ነው ድምጽ አምልጥ ይወጣው ተዚህ ላይ የኢትዮጵያን ምን እናርጋት እንምተው በቦም ምናን ሲባል ሳያስቡት ማይክሮፎናቸው አምልጦቶ ያን ጊዜ በጣም መነጋገር ያሆን እንዴት እናርጋት ኢትዮጵያን አባይ ግድብ አፍ ዋናዎቹ ባለቤቶች ተደብቆ የተያዩትን በግልጽ የአሜሪካ ፕሬዝዳንት ሆኖ ይለላ ያላገር እንደቀላል ነገር በቦምብ እንምተው ያለ ነው። እኛ ያለውን ከተቀበላችሁ ግን መተን ሪቫን እንቆርጣለን በነሱ እንትን በአሜሪካ ከተስማማን መተን አባይን መርቃለን የሚል መጫንም ይፈልግ የግብጾችን አላማ መጫንም ይፈልግ ነው። በሁሉ በብዙ ነገር ሳይው ዲሞክራቶችን እንት አይደለም በጣም በጣም ስበሳጭባቸው የነበሩ አመታት ናቸው። በተለይ ጋዛ ላይ በሚደረገው ነገር እንደውም ያጡትም የላቲኑ ድምጽ የጥቁር የአረብ ድምጾችን ያጡበት በዚህ መስለኛል። በተለይ ሚቺጋን ላይ እንደተከታተልኩት ከሆነ ወደ 100 ሺህ ምናምን እንትሎች ናቸው ቀደም ብለው የተናገሩት እና በጣም ስናደድባቸው የነበሩ ናቸው። ግን ከነሱ ጋር መስማማበት ጉዳይ ይበልጥ ከማጋ ከመስማማበት አሁን ትራምፕ ይዘት በነገራችን ላይ ሪፐብሊካንን ብዬ ለማውራት እቸገራለሁ። ምክንያቱም በግለሰብ ደረጃ ነው ብዙ ነገሮችን የሚሰራው እሱ ሴንተር ነው የሁሉም ነገር። ከዛ አሜሪካኖች ቀጥሎ ሌላው ቢሆን ችግር የለበትም። ከዚህ አንጻር ነው አሁን እንግዲህ በርካቶች በተለይ በኢትዮጵያ ያሉ አስተያየቶች ማህበራዊ ሚዲያ ላይ ሲሰጡ ያየው ነበር የትራምፕን መምጣት ለኢትዮጵያ እንደ በጎና መልካም አጋጣሚ ያልተለያይተናል ማለት ሲያዩት ያየው ነበር። ያ ጊዜ ግን አቦ አዎ በዋናነት ግን አንተም እንዳልከው ዋና ጉዳይ አለመሆናችን ነው ሊሰመርበት የሚገባው በአሜሪካ ፖሊሲና እሳቸውም እንዳሉት ማጋ ነው መፎከራቸው ሜክ አሜሪካን ግሬት አጌን ነውና ቀድሚያ ለአሜሪካ እንደሚሰጡም ማመን ያስፈልጋል። እንግዲህ የዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ከአራት አመታት በኋላ ተመልሰዋል። ይህን ተከትሎ እንግዲህ በመስራቅ አፍሪካ በአፍሪካ ቀንድ በኢትዮጵያ ፖለቲካ ውስጥ ምን አይነት አዲስ ተጽዕኖ ሊከሰት ይችላል በዘመነ ትራምፕ የሚጠበቁ ምን አይነት ፖለቲካዊ ክስተቶች አሉ የሚለውን ቃኝተናል። የዛሬው ጊዜ ላይ እንቋጫው ነው። የተወደዳችሁ የአንድ አፍታ ቤተሰቦች የትራምፕን ወደ ስልጣን መምጣት ተከትሎ በኢትዮጵያ በመስራቅ አፍሪካ እንደዚሁም ደግሞ በ አጠቃላይ በአፍሪካ ፖለቲካ ላይ ምን አይነት አንደምታ ይኖራል የሚለውን የቃኘንበት ፕሮግራም ይመስላል። መልካም ምሽት።